በአፋር ክልል የአጀንዳ ማሰባሰብ የምክክር መድረክ በነገው ዕለት እንደሚጀምር ኮሚሽኑ አስታወቀ። ለእስላማዊ የትምህርት ተቋማት አመራሮች የአቅም ግንባታ ስልጠና መሰጠት ተጀመረ። የኢትዮጵያ ሙስሊሞች የልማት ኤጀንሲ አዲስ ዋና ዳይሬክተር መረጠ። እስራኤል በጋዛና ሊባኖስ የምትፈጽመውን ጥቃት የሚቃወም ሰልፍ በአውሮፓ ከተሞች ተካሄደ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የመስከረም 22/2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከእለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በአፋር ክልል የአጀንዳ ማሰባሰብ የምክክር መድረክ በነገው ዕለት እንደሚጀምር ኮሚሽኑ አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአፋር ክልል የሚከናወነው የአጀንዳ ማሰባሰብ የምክክር መድረክ ነገ ማክሰኞ መስከረም 21 2017 ዓ.ም ልደት እንደሚጀምር ያስታወቀው በዛሬው ዕለት በሰጠው መግለጫ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር አይሮርቴ መሐመድ የምክክሩን መጀመር አስመልክተው በአፋር ክልል ሰመራ ከተማ ተገኝተው ለመገናኛ ብዙሃን ባለሙያዎች መግለጫ ሰጥተዋል። ኮሚሽነሯ በመግለጫቸው የአፋር ክልል የአጀንዳ ማሰባሰብ የምክክር መድረክ ከነገ መስከረም 21 2017 ጀምሮ ለተከታታይ 6 ቀናት እንደሚከናወን ይፋ አድርገዋል። በሂደቱም በክልሉ የሚገኙ የተለያዩ ባለድርሻ አካላት ተሳታፊ በመሆን በአጀንዳ ሐሳቦቻቸው ላይ ውይይት እንደሚያደርጉ ኮሚሽነሯ ተናግረዋል። አክለውም በሀገራዊ ምክክር ጉባኤ ላይ ተሳታፊ የሚሆኑ የክልሉን ወኪሎች ይመርጣሉ ብለዋል። በአፋር በሚከናወነው የአጀንዳ ማሰባሰብ መድረክ በክልሉ ከሚገኙ 49 ወረዳዎች የተውጣጡ የህብረተሰብ ክፍል ወኪሎች፣ በክልሉ የሚገኙ መንግስታዊ ያልሆኑ ተቋማትና ማህበራት ወኪሎች፣ የፖለቲካ ፓርቲዎች እንዲሁም ከክልሉ የመንግስት አካላት የተወከሉ ይሳተፋሉ ተብሎ ይጠበቃል። ባለፈው አመት ግንቦት ወር በአዲስ አበባ ከተማ በይፋ የተጀመረው የክልሎችና ከተማ አስተዳደሮች የአጀንዳ ማሰባሰብ የምክክር ምዕራፍ እስካሁን ድረስ በአምስት ክልሎችና በሁለት የከተማ አስተዳደሮች ሲከናወን መቆየቱ ይታወቃል። ከዚህ ቀደም በአዲስ አበባ ከተማ አስተዳደር፣ በድሬዳዋ ከተማ አስተዳደር እንዲሁም በቤኒሻንጉል ጉምዝ፣ በጋምቤላ፣ በማዕከላዊ ኢትዮጵያ፣ በሲዳማና በሐረሪ ክልሎች ኮሚሽኑ አጀንዳ ማሰባሰቡ የሚታወስ ነው። በክልሎቹ በተካሄደው የአጀንዳ ማሰባሰብ የሙስሊሙ ማህበረሰብ ተወካዮችም ሲሳተፉ መቆየታቸውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኃላፊዎች ከዚህ ቀደም ለሚንበር ቲቪ ተናግረዋል። ኮሚሽኑ በቀጣይ ጊዜያት በሶማሌ፣ በደቡብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ ህዝቦችና በኦሮሚያ ክልሎች የአጀንዳ ማሰባሰብ ምክክር ምዕራፍን ለማከናወን ዝግጅቶችን እያከናወነ እንደሚገኝ አስታውቋል። የኮሚሽኑ ኃላፊዎች በሰጧቸው መግለጫዎች የአጀንዳ ማሰባሰብ መርሃ ግብሩን እስከ ጥቅምት 30 2017 ለማጠናቀቅ እቅድ መያዛቸውን ገልጸው ነበር። በኢትዮጵያ በሚስተዋሉ ችግሮች ላይ ውይይት ለማካሄድ በሂደት ላይ የሚገኘው የሀገራዊ ምክክር ኮሚሽን በታህሳስ 2014 በጸደቀ የማቋቋሚያ አዋጁ ላይ በተለያዩ የፖለቲካና የሀሳብ መሪዎች፣ በመንግስት እንዲሁም በህብረተሰብ ክፍሎች መካከል ሀገራዊ በሆኑ ጉዳዮች ላይ ያሉ ልዩነቶችን ወይም ያለመግባባት መንስኤዎችን በትክክል የሚዳስሱ ጉዳዮችን እንደሚለይ አስፍሯል። ኮሚሽኑ ከተለያዩ ባለድርሻ አካላት የሚቀርቡለትን እነዚህን አጀንዳዎች ካደራጀ በኋላ ውይይቶች የሚካሄዱባቸውን ርዕሰ ጉዳዮች የመለየት ሚና በአዋጁ ተሰጥቶታል። ለእስላማዊ የትምህርት ተቋማት አመራሮች የአቅም ግንባታ ስልጠና መሰጠት ተጀመረ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኢትዮጵያ በስራ ላይ ለሚገኙና አዲስ ለሚመሰረቱ ከፍተኛ እስላማዊ የትምህርት ተቋማት አመራሮች የአቅም ግንባታ መስጠት የጀመረው ዛሬ ሰኞ መስከረም 22 2017 ዓ.ም ልደት ነው። ምክር ቤቱ እንዳስታወቀው ከሆነ የአቅም ግንባታ ስልጠናው የሚቆየው ለሁለት ቀናት ነው። የአካዳሚያዊ አመራር ክህሎት ለከፍተኛ ትምህርት ተቋማት በሚል መሪ ሀሳብ በጠቅላይ ምክር ቤቱ የስብሰባ አዳራሽ የተጀመረው ይህ ስልጠና የተዘጋጀው በዑለማ ጽህፈት ቤት በኩል ነው። ይህንኑ የስልጠና መርሃ ግብር በጠቅላይ ምክር ቤቱ የአሊሞች ጉባኤ ዋና ጸሐፊ በዶክተር ሼክ መሐመድ ሐሚዲን ንግግር ተከፍቷል። ሼክ መሐመድ ሐሚዲን በንግግራቸው እስልምና ትልቅ ቦታ ከሚሰጣቸው ጉዳዮች አንዱ ትምህርት መሆኑን የጠቀሱ ሲሆን የትምህርት ተቋማትን ለሚመሩ ኃላፊዎች የሚሰጡ እኒህን መሰል ተከታታይ ስልጠናዎች ስራቸው ውጤታማ እንዲሆን እንደሚያግዛቸው ገልጸዋል። ዛሬ በተጀመረው የአቅም ግንባታ ስልጠና መክፈቻ ላይ በጠቅላይ ምክር ቤቱ የአሊሞች ጉባኤ ምክትል ሰብሳቢና የፈትዋ ኮሚቴ ሰብሳቢ ዶክተር ጄላን ከድር እና ሌሎችም የጠቅላይ ምክር ቤቱ የስራ ኃላፊዎች መገኘታቸውን ጠቅላይ ምክር ቤቱ ያወጣው መረጃ ያመለክታል።
የኢትዮጵያ ሙስሊሞች የልማት ኤጀንሲ አቶ ጁደዲን ሳይደን ዋና ዳይሬክተር አድርጎ መረጠ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የልማት ክንፍ የሆነው የኢትዮጵያ ሙስሊሞች የልማት ኤጀንሲ አቶ ጁደዲን ሳይደን ዋና ዳይሬክተር አድርጎ መምረጡን በርክክብ ስነ ስርዓቱ ይፋ አድርጓል። አዲሱ ዋና ዳይሬክተር በልማት ኤጀንሲው ቅጥር ግቢ በተካሄደው መርሃ ግብር ላይ በተጠባባቂ ዳይሬክተርነት ሲሰሩ ከነበሩት ኃላፊ ተረክበዋል። በመርሃ ግብሩ ላይ የጠቅላይ ምክር ቤቱ ዋና ስራ አስኪያጅ ሀጂ ከማል ሃሩን እንዲሁም የኢትዮጵያ ሙስሊሞች የልማት ኤጀንሲ የቦርድ ሰብሳቢ አቶ አህመድ ሁሴን እና ሌሎችም ኃላፊዎች ተገኝተዋል። ሀጂ ከማል ሃሩን ጠቅላይ ምክር ቤቱ በለውጥ ሂደት ላይ መሆኑን የጠቀሱ ሲሆን ከለውጦቹ አንዱ የልማት ኤጀንሲውን በቀጣይ ለህዝብ ተደራሽ ማድረግ መሆኑን ተናግረዋል። የኢትዮጵያ ሙስሊሞች የልማት ኤጀንሲ ቀደም ሲል በነበረበት የአቅም ውስንነት ሳቢያ ሰፊውን ሙስሊም ማህበረሰብ ተጠቃሚ ማድረግ አለመቻሉን የጠቀሱት ዋና ስራ አስኪያጁ ላለፉት 9 ወራት የተቋሙን የወደፊት አቅጣጫ ለመቅረጽ በባለሙያ ጥናት ሲያስደርግ መቆየቱንም ገልጸዋል። የኤጀንሲው የቦርድ ሰብሳቢ አቶ አህመድ ሁሴን በተመሳሳይ ኤጀንሲው የሚሰጠውን አገልግሎት ለህዝብ ተደራሽ ለማድረግና አቅሙን ለማሳደግ የተለያዩ ጥናቶች ሲያስጠና መቆየቱን ጠቅሰው ጥናቱን ወደ ተግባር ለመለወጥ የተቋሙን ስራ ወደ ከፍታ ሊያደርሱ የሚችሉ የሙያ ዘርፎች ላይ ቦርዱ ቅጥር መፈጸሙን ተናግረዋል። ከተቋቋመበት ዓላማ አኳያ ሰፊ ስራ መስራት ይጠበቅበታል ያሉት የቦርድ ሰብሳቢው በቀጣይ ከሚመለከታቸው አካላት ጋር ተባብሮ በመስራት አዲሱ አመራር ለውጥ ማምጣት ይጠበቅበታል ብለዋል። በመርሃ ግብሩ ላይ ኃላፊነታቸውን የተረከቡት ዋና ዳይሬክተር አቶ ጁደዲን ሳይድ ኤጀንሲው የሚሰጠውን ሰብአዊ አገልግሎት በማሳደግ እንደ ሀገር የተጣለበትን ኃላፊነት ለመወጣት አዲሱ አመራር ከመቼውም በላይ ዝግጁ መሆኑን ተናግረዋል። ኤጀንሲው የተለያዩ የሰብአዊ አገልግሎቶች ላይ የሚሰራውን ስራ እንደሚያሰፋ የተናገሩት ዳይሬክተሩ ያለ አድሎ ለሁሉም ኢትዮጵያዊ የሰብአዊ አገልግሎት የመስጠት እቅድ መያዙንም ጠቁመዋል። ኢትዮጵያ የመልማት ተፈጥሯዊ ጸጋ የታደለች ሀገር መሆኗን የተናገሩት ዳይሬክተሩ በቀጣይ ከሚመለከተው ባለድርሻ አካላት ጋር በመተባበር የድህነት ቅነሳ ፕሮጀክቶች ላይ ትኩረት አድርገው እንደሚሰሩ ተናግረዋል። የኢትዮጵያ ቡና ከዓለም አቀፉ የኒውዮርክ የጨረታ ገበያ ተላቆ በድርድር የሚሸጥበትን መደላድል ለማመቻቸት እየተሰራ ይገኛል ተባለ። የኢትዮጵያ ቡና ከዓለም አቀፉ የኒውዮርክ የጨረታ ገበያ ተላቆ በድርድር የሚሸጥበትን መደላድል ለማመቻቸት ታቅዶ እየተሰራ ይገኛል ሲሉ የገለጹት የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ናቸው። ዋና ዳይሬክተሩ ይህንን የገለጹት በነቀምቴ ከተማ በመካሄድ ላይ ባለው የቡና ምርታማነትና ጥራት ማሻሻያ የንቅናቄ መድረክ ላይ ነው። በዚሁ መድረክ ላይ በ2016 በጀት ዓመት እንደ አገር ከተመረተው 391,793 ኩንታል የቡና ምርት ውስጥ 290,755 ኩንታል ቡና ለገበያ ማቅረቡ በመድረኩ የተመላከተ ሲሆን ይህም 74% የሸፈነ መሆኑ መገለጹን ለክልሉ መንግስት ቅርበት ያላቸው መገናኛ ብዙሃን ዘገባ ያመለክታል። በመድረኩ ላይ እንደ አውሮፓውያኖቹ አቆጣጠር በ2024-25 በሀገር አቀፍ ደረጃ 326,000 ቶን ቡና ለውጭ ገበያ በማቅረብ $2 ቢሊዮን ገቢ ለማግኘት መታቀዱ ሲገለጽ ይህን አሃዝ በ2029-30 $4 ቢሊዮን ለማድረስ በትኩረት እንደሚሰራ በመድረኩ የኢትዮጵያ ቡናና ሻይ ባለስልጣን ይፋ ማድረጉም ተጠቁሟል። ኢትዮጵያ ባሳለፍነው በጀት ዓመት በታሪኳ ለመጀመሪያ ጊዜ ከ299,000 ቶን በላይ ቡና ለውጭ ገበያ በማቅረብ 1.43 ቢሊዮን የአሜሪካን ዶላር ገቢ ማግኘቷ ይፋ ተደርጓል። በነቀምቴ ከተማ በተከናወነው መድረክ ላይ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ሽመልስ አብዲሳ በመድረኩ ባደረጉት ንግግር በቡና መንፈልፈያና ማጠቢያ ኢንቨስትመንት ላይ ለሚሰማሩ ባለሀብቶች መንግስት ከሊዝ ነጻ መሬትና ብድር ያመቻቻል ማለታቸውንም ዘገባው አመልክቷል። ኢትዮጵያ በ2013 የበጀት ዓመት 248,311 ቶን ቡና በመላክ ያገኘችው የውጭ ምንዛሬ $907 ሚሊዮን ነበር። በ2014 ወደ የተለያዩ የዓለም ሀገሮች ከላከችው 300,000 ቶን የቡና ምርት $1.4 ቢሊዮን ስታገኝ፣ በ2015 የበጀት ዓመት ደግሞ ወደ ውጭ ከላከችው 240,000 ቶን ቡና ከ1.3 ቢሊዮን በላይ ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን መረጃ ያመለክታል። በአሜሪካ ምርጫ ሙስሊሞች ካማላ ሃሪስን ከመምረጥ እንዲቆጠቡ እውቅ የእስልምና መምህራንና ኢማሞች ጥሪ ያቀረቡ። በህዳር ወር መገባደጃ በሚከናወነው የአሜሪካ ምርጫ ላይ ሙስሊሞች ካማላ ሃሪስን ከመምረጥ እንዲቆጠቡ ጥሪ ያቀረቡት ዶክተር ያሲር ቃዲ ኢማም ዑመር ሱለይማንና ዳውድ ወሊድን የመሳሰሉ እውቅ የእስልምና ሃይማኖት መምህራን ናቸው። መምህራኑና ኢማሞቹ በፈረሙበት ደብዳቤ ላይ ሙስሊም መራጮች ዲሞክራቲክ ፓርቲን አትምረጡ ለማለታቸው በስልጣን ላይ የሚገኘው የፕሬዝዳንት ባይደንና ካማላ ሃሪስን አስተዳደር በጋዛ ጉዳይ የያዘውን አቋም አንስተዋል። ሚድል ኢስት አይ ተመልክቻለሁ ባለው ደብዳቤ መምህራኑና ኢማሞቹ የወደፊቱን ባናውቅም
አሁን ግን ድምጻችንን በጋዛ የወንድምና እህቶቻችን ደም ያፈሰሰውን አስተዳደር በመደገፍ እጃችንን አናረክስም ብለዋል። በዛሬው ዕለት በተሰራጨው ደብዳቤ መምህራኑና ኢማሞቹ አሜሪካውያን ሙስሊሞች ዲሞክራቶችን ከመምረጥ ይልቅ ድምጻቸውን ለሶስተኛ አማራጭ ፓርቲ በመስጠት ተቃውሟቸውን እንዲያሰሙ ጠይቀዋል። በአሜሪካ ምርጫ ከዲሞክራቶችና ሪፐብሊካን ጋር በመርጫው የሚወዳደረው ጄል ስቴን የሚመሩት ግሪን ፓርቲ መሆኑ ይታወቃል። ግሪን ፓርቲ ከሳምንት በፊት በተሰበሰቡ የህዝብ አስተያየት መለኪያዎች ካማላ ሃሪስ ከሚወከልበት ዲሞክራቲክ ፓርቲ እኩል ሙስሊም መራጮችን ድምጽ ማግኘታቸው ይፋ ተደርጎ ነበር። ታዋቂዎቹ አሜሪካውያን የእስልምና መምህራን ዶክተር ያሲር ቃዲ፣ ኢማም ኡመር ሱለይማን ዳውድ ወሊድ፣ ዶክተር ሻዲ ኤል ማሪስና ኢማም ቶመፋቺን የፈረሙበት ደብዳቤ ለአሜሪካውያን ሙስሊሞች የሚፈልጉትን እጩ ባያገኙም በፍጹም ከምርጫው እንዳይቀሩ ማሳሰቢያ የተሰጠበት ነው። አሜሪካ የምትደግፋት እስራኤል ባለፈው አንድ ዓመት ጊዜ ውስጥ በጋዛ ቢያንስ 41,000 ንጹሃንን መግደሏን የጋዛ ጤና ሚኒስቴር መረጃ ያሳያል። ከሟቾቹ መካከል ከፍተኛውን ቁጥር የሚይዙት ህጻናትና እናቶች ናቸው። እስራኤል በጋዛና ሊባኖስ የምትፈጽመውን ጥቃት የሚቃወም ሰልፍ በአውሮፓ ከተሞች ተካሄደ። የእስራኤል ባለስልጣናት በጋዛና ሊባኖስ የሚፈጽሙትን ጥቃት የሚቃወሙ ሰልፎች በስዊድን ስቶክሆልም፣ በፈረንሳይ ፓሪስ እንዲሁም በፊንላንድ ሄልሲንኪ ከተሞች ተካሄደ። ሰልፈኞቹ ነጻ ፍልስጤምና እጃችሁን ከሊባኖስ ላይ አንሱ የሚሉ መፈክሮችን ሲያስተጋቡ ታይተዋል። በስዊድን የተቃውሞ ሰልፍ የተካሄደው እስራኤል የሂዝቡላ መሪ የነበሩት ሐሰን ነስረላህን መግደሏን ካሳወቀች በኋላ ነው። በምዕራባውያን መገናኛ ብዙሃን በመካከለኛው ምስራቅ ተጽዕኖአቸው የጎላ ነው በሚል ይወደሱ የነበሩት ሐሰን ነስረላህ የመገደላቸው ዜና በድርጅታቸው ይፋ የተደረገው ከሁለት ቀን በፊት መስከረም 18 2017 ዓመተ ልደት ነው። በጋዛ የሚፈጸመውን ጥቃት ሲቃወሙ የቆዩትን የነስረላህን ግድያ ተከትሎ ያለፉትን ሳምንታት በውጥረት ውስጥ በቆየው የመካከለኛው ምስራቅ ቀጠና ግጭት መባባሱን የተለያዩ ዓለም አቀፍ መገናኛ ብዙሃን ዘገባ ላይ የወጡ መረጃዎች ያመለክታሉ። በስዊድን ስቶክሆልም ከተማ ወደሚገኘው የእስራኤል ኤምባሲ ያመሩ በመቶዎች የሚቆጠሩ ሰልፈኞች ባደረጉት የተቃውሞ ትዕይንት የፍልስጤምን እንዲሁም የሊባኖስን ሰንደቅ ዓላማ ይዘው ታይተዋል። በዚሁ የተቃውሞ መርሃ ግብር ላይ እስራኤል በጋዛ የምትፈጽመውን መጠነ ሰፊ ጥቃት እንዲቆም ዓለም አቀፉ ማህበረሰብ ጫና እንዲያሳድር የሚጠይቁ ድምጾች ተስተጋብተዋል። አልጀዚራ አናገርኳቸው ካላቸው ሰልፈኞች መካከል የሆነው ኢትዮጵያዊ የዘር ሐረግ ያለው ስዊድናዊው አርቲስትና አክቲቪስት ሳሙኤል ግርማ እስራኤልን አሸባሪ ሀገር ሲል የገለጸ ሲሆን ከእስራኤል ጋር የሚደረግ የንግድ ልውውጥ እንዲቆም ትብብር እንዲደረግ ጥሪ አቅርቧል። የተቃውሞ ሰልፎቹ በተመሳሳይ በፈረንሳይ ፓሪስ ከተማ እንዲሁም በፊንላንድ ሄልሲንከን ከተሞች ተካሂደዋል። በፓሪስ ኢንሶንትስ ፋውንቴን አቅራቢያ በተካሄደው ሰልፍ ላይ የጋዛ ጭፍጨፋ ይቁም እንዲሁም ቦይኮት እስራኤል የሚሉ መፈክሮችን የያዙ የከተማዋ ሰዎች ታይተዋል። በተጨማሪም የፍልስጤም መገለጫ የሆነ የአንገት ሻርፕና ከሁለት ዓመት በፊት በእስራኤል ወታደሮች የተገደለችውን የአልጀዚራ ጋዜጠኛ ሺረን አቡ አቅሌህን ፎቶግራፍ የያዙ የፍልስጤም ደጋፊዎች በአደባባይ ተቃውሞ አሰምተዋል። በሶስቱ ከተሞች ከተካሄዱት የተደራጁ የተቃውሞ ሰልፎች ውጪ በቱርኪ የኢስታንቡል ከተማ በባቡር ጣቢያ አቅራቢያ እስራኤልን የሚያወግዙ ድምጾች ተሰምተዋል። ፍልስጤምን የሚወክሉ ምልክቶችን ያነገቡ ተቃውሞ አድራጊዎች የእስራኤል ባለስልጣናት ተጠያቂ እንዲደረጉ ጥሪ አቅርበዋል። የህንዷ ካሽሚር ከተማም እንዲሁ የሂዝቡላ መሪ ሐሰን ነስሩላህ መገደላቸውን በመቃወም ሰልፍ አስተናግዳለች። ሰልፈኞቹ ሀገራቸው ከእስራኤል ጋር የምታደርገውን የጦር መሳሪያ ስምምነት እንድታቋርጥ ጠይቀዋል። ከዚሁ ጋር በተገናኘ የሐሰን ነስሩላህ ግድያ በማዕከላዊ ጋዛ በሚገኘው ዴር አልበላህ የስደተኞች ጣቢያ ውስጥ የሚኖሩ ፍልስጤማውያንን ሀዘን ውስጥ የጣለ መሆኑን የአልጀዚራ ዘጋቢዋ ማራም ሁመድ ከስፍራው ያነገረቻቸውን ተፈናቃዮች ዋቢ አድርጋ ዘግባለች። ለጋዜጠኛዋ ቃላቸውን የሰጡት የ74 ዓመት ዕድሜ ያላቸው ፍልስጤማዊቷ በስማ አልሄሉ የሐሰን ነስረላህ ግድያ የሰሙት ከባለቤታቸው ጋር ቁርስ ለመመገብ በተሰናዱበት ወቅት እንደነበር በማስታወስ ክፉኛ ማዘናቸውን ገልጸዋል። ነስረላህ ዕድሜያቸውን በሙሉ ከጋዛ ጎን በጽናት መቆማቸውን በማስታወስ እስራኤልን በጽኑ በመቃወም በመገናኛ ብዙሃን የሚያሰሟቸው ንግግሮችም ብርታት የሆነኝ ነበር ብለዋል። ሐሰን ነስረላህ የተገደሉባት ሊባኖስ ለሶስት ቀናት የሚቆይ ብሔራዊ ሐዘን አውጃለች። በሀገሪቱ ባላደራ ጠቅላይ ሚኒስትር ነጂብ ሚቃቲ ይፋ የተደረገው ይህ ብሔራዊ ሐዘን ዛሬ ሰኞ የሚጀምር ነው። ዛሬን ጨምሮ በሚቀጥሉት ሶስት ቀናት የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ውሳኔ ተላልፏል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።